ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት ሰብስክራይብ በማድረግ የሁል ጊዜ የሳምንቱ ፕሮግራሞቻችንን ማግኘት ይችላላችሁ ብለናል ወዳጆቻችን ነስ ለኛ ተከበራችሁ ውድ አድማጮች ሄዳና ኮኔክሽን ነው አሪፍ ጊዜ ኮሜዲያን ዘድዋለ እኔም ድሱ ዳና ገያለው ኦሊየ ቴክኒኩን ያቀላጠፈው ነው ያ እዚ ድምጽ ዛሬ ያጽናናችሁ እንጂ እኔ ድምጽ ትንሽ አይ ይታደሳል ፈርሷል ፈርሷል ይታደሳል ለልማት ነው ፈርሷል ይተገናል ይተገናል ድሹካ ወይ መቼም የልጅ ነገር አንዱ በሰላ አንዱ ጥሬ ሲባል ታውቂያለሽ መቼምና ልጆች ያው አጉቴ ሰብስቦ ይማክራል ልጆች አከባቢ መጠበቅ አለባችሁ ምክንያቱም አከባቢ አባባ ማገጥ አለበት አከባቢ ባትክልት ማገጥ አለበት ስለዚህ ጠዋት ተነሱና ደጃፋችሁን ባባባ ታስቡባላችሁ አይደለም እንደ ልጆች ሲላው ይላሉ ጻናት እንግዲህ እና እንዳልኩሽ የልጅ ነገር አንዱ በሰላ አንዱ ጥሬ ነው አንተ አባባ ከተባሉ ትልቅ ሰው የደጃፍ ላይ አባባን ተክላለም ብሎ ትልቁ ጉርጋዲ ቆፍራሉ በማታኝ ጻናት እና እንግዲህ እኛ አባባ በጠዋት ሲነሱ ቤተክርስቲያን ይዳሉ ሲሉ በግንባራቸው ተክል ይላሉና ይቀወጣል ማን ነው እንዲያረገው ማን ነው ቆፈረው ሲላጎት አይ የልጅ ነገር አንዱ በስላ አንዱ ትሬ እስቲሉዋለ ሰበሰበና ምንድን ነው ሰራችሁት አበባን ተክላለን ብለን ነው ታዳ አበባ መትከልና አባባን መትከል አይለያዩም ልጆች አሁን እኮ ዛሬ አባባን ተክላችሁታል እና ልጆችን ጋይድ ስናደርግ ዲቴል ያንዳንዱን ነገር ተከታትለን መሆን አለበት ማብራራላችሁ ለነገሩ እነሱ ራሱ ድርቅ ያደርጓል እኮ በማብራሪያው አንተ መጃብራር ተጨርሷል እነሱ ናቸው ስለማብራሪያ ስትይባለፉ ልጆች እንግዲህ 18 አመት እየሞላችሁ ነው ስለዚህ ወደ 18 አመት ሲጠጋ ብዙ አይነት ጓደኝነት ይፈጠራል ለሚፈጠሩ ግንኙነቶች አይታወቁምና ለማንኛውም ለክፉም ለደጉም እስቲ ስለ ኮንዶም አጠቃቀም ዛሬ እንማማራለን ሲል by the way እኔ ቸኮሌት ነው ፍሌቨር እኔ ሙዝ ነው ባናና ምናምን አንዳንዴ ማንጎ ነገር ይመቸኛል አንተ ምንድን ነው ምርጫ እንደ ለቀባሪው አረዱታል ሰው ሌላ ታሪክ ላይ ሄደዋል ደርሽ አላ ነ ስምን መልአክ ያወጣዋል ይባላል እነት ነው አዎ እና ስምን መልአክ ያወጣዋል ይላል አሁን እኔ አንተን ዘርዬ ስል ዘር እንድበዛልኝ እንድትትረፈረፍልኝ ወልዴ ከብዴ ባስቴ ለኔ ዘር እንድትተካ ነው ወንድ ስለምወድ ነው አለኝ እሺ ግን አሁን አባቴ አሸብር ነው ስሙ ወናታውን ስምን መልአክ ያወጣዋል ካልክ አሸብር አስጨናቂ እርገጤ አደፍር ስም የሳሰሉ ስሞችን ወናት መልአክ ነው ያወጣው ሲል ዝጋ ቀላል መልአክ ነው ያወጣው ምን ያደርጋል ሳጥናኤል መልአክ ይያለ ነው ያወጣው አንዳንድ ስሞች አላ ጠይቀዋለሁ ብዙ ጊዜ ማለት ነው ድርሻ አሁን እኔ አለች አስኑ የሰይፍ ያድናቂ ናት አሁን ሰይፍ አሉት ነገታ ምን አቃልስ እንበቃቀላ ሰይፍ አሉት ሰይፍ ሳቅ መቆራደን የሚቆርጥ ነገር ነው አሁን እሱ ምን አለው ምን አለውና ምን የሚቆርጥ ነገር አለው ዝግ ምላሱን የተቀማሽ ምላሱን ሰይፍ አለስ አይዞሽ አለቃ ሲታማ ትንታል ችግር ነው ዝንተሰዋለ አልማጨች አሪፍ ጊዜ ከኛ ጋር በድጋሚ የአምሮ ሰላማችሁ ማንንም ሊያናውጠው እንዳይችል የሚያደርግ ጥንካሬ ሊኖራችሁ ይገባል ለምታገኙት ሰው ሁሉ ጤንነትን ብልጽግና እንደስታን የሚፈጥር ነገር ብቻ እናውራ በተለይ ለጓደኞቻችን መልካም ገጽታቸውንና ጥንካሬያቸውን የምናደንቅ መሆናቸውን ይወቁ የሁሉም ነገር መልካም ገጽታው ይታየናል እንደዚህ ፖዚቲቭ አመንለው አይነት ሳላ ምንወደው አይነት የምናስበው ሆነ የምንሰራው ለምርጥ ነገር ይሁን ከሌሎች የምንጠብቀው ምርጡን ይሁን ወዳጆች በገዛ ራሳችን ስኬት እንደምንደነቀው ሁሉ የሌሎችም ስኬት ያስደስተን ሌላው ያለፉ ጥቃቅን ስህተቶችን በመርሳት አትኩሮቶቻችን በቀጣይ ታላላቅ ድሎች ላይ እናስፈራ አይደለ ያ
لسهولو فغكتان نلغز كأكروت غارة يالن جيزي بتاك لالا راسا تشنن بما شاشالي بماوال يلي لاون سرالة منكف جيزين دين ورن نادرك لحفرت لفرات جانست هولي ماشينا في نتسميتي سمان كمولو دستاغار لما نيوم كانن بكانات سامنتاتن بسامنتات زمنن بزمناتي ميلووت اسو يماي لووت الف በዘመናት የማልቀበት ፈጣሪ ይሄንን አዲስ ቀን አዲስ ሰዓት ስለጨመረልን በመህረትም ስለደገፈን እና መሰግናለን አድማጮቻችን ከቀኑ ጋር የታገለ ካለ ቀኑ ያላማረው የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው ኩል የመዝናናት መብት አለው በእያለን ነው የምንገኘው አድማጮቻችን እኛ ግን ማካፈል መከፋፈልና ከዳቪሎስ ተማረን ብለናልና አንዳንድ ጊዜ እኩልነታችን ውበታችን እንደሆነ አንዘንጋው ለማለት ያህል ነው ያው ቁም ነገር ማስጨበጥም ስላልለብን ነው ደግሞ ለከ ነው ሀቅ ነው ሀቅ ነው ወዳጆች ለማንኛውም ቆንጆ ጊዜ ከኛ ጋር እንደተሳለፉ በደጋም ያክሩት ግብዣችንን ለናንተ እየሰጠን ነው መንገኘው አትጨናነቁብን ሲጨነቀም ያምራ ጨማቂ ብቻ አለቀ ደቀቀ ያለነው አው ድርሹ ካንግሪ ያው ባለፈው የመንጃ ፍቃድ ትምህርት ቤት እንደገባው ነግሬሻለሁ አው ደረቀ እንደነ ደረቀ አይ እኔም ደረቅ ስለሆን ካንተ ደረቀ አንሰጥምዋ እና ይሄደ ሰው እንደዚሁ ተመታፈታኝ ነውና ኦኬ እንዳልኩሽ የሚፈተነው የሚማረው የደረቀ ነው እሺ እየነዳ ያለው አውቶሞቢል ነው የቤት አው እና ያው ገና መንጃ ፈቃዱንም ማለያዘም ቀብራር ብሎ ነው የሚነዳው ገና መኪናዋን አሳጥቦ አውቶሞቢሏን እንዳልኩሽ የደረቀና ያለው ያዙት መንጃ ፈቃድ አውጣ ቀብራር ብሎ የደረቀ አንድ ሰጥ ከዘሰው ይዋየና መኪናዋን አየ እሱና አየ ያስከው የደረቀ አንድ ነው ምትነዳው አውቶሞቢል ነው ሲታት መኪናዋ ፈሳሽ ትመስላለች ታጥባ ረጥብ ስላለች ፈሳሽ መስላ ሆነ ፍሬንድ ተባልታል እቺም ደረቅናታል ትራፊኩ ራሱ እንዳንተ አይነት ደረቅ ሰው አይቻላቅም እዛ ከተፈ አንተ ገና ብዙ የዘርት ያቀውላት አነዛብኛል ብሎ ሸኝውና አንዳንድ የመንጃ ፍቃድ ትምህርት ቤት ያሉ ፈተናዎች ደስ ይሉኛል እና ቢጫው ሲበራ ምን ታረጋለ ሲልጠናቀቃሎ አረንጓዴ ከበር አፈታልካሎ ቀይ ከበራ ሲቀ ላላ አንድ ላይ ከበራ ሲል ኮከብ ውስጥ መጣ ተጠብቃለሁ እንዴ አነ ተፈታኝ ያለበት ትብት ነው እየተማርክ ያለው እንዴ እንዴት ነው ሰው ምገጭ መስለሻል እዛ ተማር አይ መስለኝ አድራሶሱ ምገጭ አንድ ያለውን ሰምተሻል 13 ሰው ገጭቷል ሰውየው እሺ እና እንዴት እንደገጨ እየተጠየቀ ነው እዩን ለጌታ እኔ ሰው ለማፍጀት አላማ ይያልወጣም ገበ እንጀራም ይየሮጣው አንድ ግራኛ ፈትልኮ ገባብ ወዮ ባላው ተን ሰውዬ ብዬ ብቻ ወደ ግራስ ተመዝዝ እዛ ጋር ደግሞ አንድ ሰርገኛ አለ ሆይ ያለ እየጨፈረ ነው ወይኔ ተንቀየቀየ ልጅ ብቻ ሁለት ሰው ከመገጭ ብዬ ነው አዞርኩት ልብ በል የተንቀየቀየ ልጅ ሮጦ ሰርገኛ ማላል ገባ ወይኔ እና ነው ሁለት ሰው ከመገጭ ብዬ እሱን ሳባረር ሰርገኛ ሙሉ አገኘዋለሁ አሃ ሙሽራ ከነሚዘጭጭ አርገነው መጣ ዳኛ ደግሞ ወንጀል ካልቆጠርክብኝ ልክ ነህ እኔ እንደ ወንጀል ካልቆጠርክ እና አንድ ጊዜ እንደዚህ አይነት ሐሳብ ያላችሁ ሰዎች በጣም ያዝናኑኛል አባካቹ
ቆንጆ ጊዜ በድጋሚ አርማጮቻችን ከኛ ጋር ስለሆናችሁ በጣም ከልብ አርገና መሰግናለን። አንዶው ዝም ብለን ነው እንጂ ምንጨነቀው አርማጮቻችን አባካቹ በህይወት ውስጥ መውጣት መወረድ አለ መልፋት መድከም አለ አባጣው ጉርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ የኑሮ ዝንከሰራ እንዳንዴና ቃርከ ነው አባመሉ ነው አይደለ አመሉ ነው ያለን ከኛ ጋር በደስታ ነግዳለን የደላው ካለ ቆረቆሮ የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው ኩል የመዝናናት መብት አለው እንደምን ተነፍሶ አየር ደስታ ያስፈልገናል አይደለ እኛ ደግሞ ፈገግታችን ነው በታችን ነው ፈገግታችን መግባቢያችን ነው ያለም ቋንቋ እኮ ነው ዚዲ የፈገግታ ፈገግታን ይመስላል ህይወት ማጣፈጫ ቅመምም ጭምር ነውና ዘር ቀለም ሳን ላይ ቋንቋ ሳን ላይ አይ ትንቁ ትንሹ የኑሮ ደረጃ ከፍተው ዝቅተውኛ ያገባንም ደሳችሁ ከፍ ፌበል በያላችሁ በትኛ ብቻ ጭንቃችሁና ነው ድም ያለነው ሲጨነቀ የሚያምረው ጭማቂ ብቻ ነው ብለናል እኛ ላይ ጭንቀት ያምርብንም ለማንኛውም ከኛ ጋር ሰለሆናችሁ በጣም ነው ከልብ አርገምና መሰግነው እርዱካ እንግዲህ ሰፈር ውስጥ አንድ ጉረኛ ሳይጠፋ ወይኔ ገና ጥሎበት ገና በምቡጡ ወጣትነቱ ደሞ ገና አጋውኑ ጉራው ደም ይጀምራል በኔ ድሜ ገና እኔ የኔ ድሜ ሚጎረርበት ድሜ አረም ለምሳሌ አጋምትሯሯጭበት ያለሽን ተመሳስለሽ ምትኖሪበት ድሜ ነው በዚህ ድሜው ገና ሚወጣጥር ልጅ አለ ጃ
By the way, Nisram, I'll give you a moment. Next week, Vegas. You get my sense? Yeah. Yeah. Next week, Vegas. أتلو أقوله ما تجلس أكاد أنا ملش كوي عندي بالك باريس باريس نوند مي ماتاو سنتام تبقى نوالة أشي عارين أشي عارين ولا واو أربعة جاتي مش تودم قال أبدال كي يعارا ساكل أنت أتو أتك أفوبن كفات منا باتو يالناو أنا كبابرة زدي أشي بقى سفر وغرا غبو سيطفى كسامنت بوالا لجو بقى زنو بلو منامن منامن اغوت ياغني دي لجي اباباو فندقا من هونش طفواي سي ارا فازر كو تاسره وي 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 اطفوت كقطاري على بسامنتو مياسازنو كذا يان قالو بوالا لجو بسامنتو دمو ازر لبس تقرب تقرب سي موادو منامن تاغني اغوت وي أبا باي زارك فونا كرن دات نكرني من أنك بينزل فازر كورة بس تراش كورة توت يا بالبولاو تكرني تراش كورة توت يسوران أقولي أدمهني أرزمو لما نيوم أبا باك كم هابر سبوع كرسد نور نيتا كبابر كيشل هل لما نبيعه بس يا قطامي أنا لجي ملك تيراس كف كف جاوتا كف يا الله درشوكا زيدي ويي زيدون بي ما تجالو كمو يالي قزو مالي قد يللي دانانشو تناش اندمن ألو لزيدي أنا يوم مالو لشي رابر قولن ميلو أدما جوشا إدارة قلاشا الله أهو علش اللي نيو كله تمام نو كله سلام نو عدلم نو كله كمت مشيت وسلام نو عشوينا نو ناسي عندي ارزيدو منم شجر ما ورات ايشيلبتم مالك انديت منامس سو امريكا دغلو منو شجر الله وي ورا منام سي با ارشوينا نو أنا لما كوالا ماجرات ونطلون تجاو جارسو يتاريخ وطا منونا مسلشان ده
ልጅቷ ሌላ ቦታ እየጠጣች ነው እና ያው ፍሬንድ ነው ቦይፍሬንድ ተብሎ ነው አዲስ ነው ገና አዲስ ገና ልጅቷ ያዘው በኪሱ እና ልጅቷ ደውሎ ካለችበት መጠጧን አቋርጣ ነው የምትመጣውና እሺ ቆንጂዬ ዛሬ አለም ነው በቃ ፋሽ ነው እንደ ዛሬ ለላ ታሪክ ላይ ነው ገባ ብድረው ምጠጫው አዛም የጀመርኩት ብላክ ነው ምጠጣው ቆሎው ግፍፍ ነው ያለው ረተማ ከያ ነገር አስማማሽም ኖ ኖ ኖ አዛም የጠጣው ተቆስ ነው ና እሺ ባላ ወርድላታል ብላክ ወረደ ደብል ተቀዳ እሺ ልጅቷ አንድ ደብሏን ፉት ያለች ሰውዬው ያያት ተጫወች ብሎ ማጅራ አንድ ልክ ሲያረጋ ሌላ ቦታ የጠጣችሁ እንደምል አርጋ ሁለት ደብል ተፈጭ ኤው ለባርስ ተነግራለሁ እኔ ነገር አይስማማት ማስመለሳት እኮ መለሳት እንዴና ይማሶጣት አው አንዳንድ ጊዜ አጎቴ ቀልድ ስለግሮ ብላ በአሜሪካ ያለው ማለት ነው አይስቅም ከኔ በላይ ቀላጅ ነው ኦኬ ኤው ለአጎቴ ታዩ በዚህ ገብቶ በዚህ ወጥቶ ያዳ ምን ያስቃል እስቲ ደና ነገር ንገረኝ አው አጎቴ ምን መሰለ ጽም ብዬ እኮ ነው ማውራው ያው ለቸግሮኛል $2000 ብትለኝ እስጋን ከቀለድከው ከልደኛው ነው ያስቀው ግን ብለከል ቆጠራውን ትችላለህ አረ አንተ ላክ እንጂ ቆጠራውን ማዝብና ቤት ቆጠራ ይቆጥርልኛል ዋናው ይላክ እንጂ አስቸጋሪ ነው አንዳንድ ጊዜ ይቆጠራል አዎ አንዳንድ ጊዜ ያው ጧጧት መኪና ማትነሳለች የጎረቤት መኪና ወይኔው እና ብትገፋ ጧጧቱ ለግፊት ነው ምንድነው ቆይ አንተ መኪና ሁሉ ቀን ምትገፋው ምንድነው ሰድ ዘጋ ስታጠባ ነው የምታደርገው ከምታጠባው ሲሰውረልሽ ይሰውረል ወይ ዘዲየ ድርሹካ አሃ ለደስኛና ለጤናማ ህይወት ወዳጆች ብዙ ጊዜ ሳቁ በእናታችሁ ሳትሳቀቁ ብዙ ጊዜ ቀርበሉ ከሰው ብዙ አጠብቁ ጭንቀት ቀንሱ ምን ጊዜም ቀኑኑ እዛኔ ደስታ ለርሶ ይሆናል እስኪ ለመሆኑ ይባላል ከኛ መሃል ተጨንቆ በድሜው ላይ አንድ ሰዓት መጨመር የሚችላል ወይ በፍጹም እለምለዛ አትጨናነቁ ብን እኔ ነኝ ያለ መደወል ይችላል መጨመር የሚችል ሰው ካለ አሃ ዘዲ ድርሹካ ወይዬ እንግዲህ ሆስፒታል አያምጣው ነው አንዳንዴ ሰው ይገባል ወይኔው በተለያየ አጋጣሚ እንግዲህ ይገባልና ትንሽ መኪና ገፍተር አደረገውና ጎቴም እንዳጋጣሚ የሚታከመው በራሱ ገንዘብ ነበር ኦኬ እሱ ራስ መታት ራሱ ሌላ በሽታ ነውና ጣዋት ይመጣሉ ነርሶችን ከበካበ እንግዲህ ትልቁ ሆስፒታል በጣም ምን እንደስ ይላል ጣዋት ይመጣሉ ይቆረጠመዋል የተመታበት አካባቢ ይበርደዋል ምን ይሏል ጌታዬ ቆርስ ብርድ ልብስ ይላል ብርድ ልብስ ይመጣል ላ ከሰዓት ዶክተሮች ይመጣሉ ጌታዬ ምሳ በላህ ባላ ምን በላህ ምሳ አበሳ ላል ማክሳ ሰዓት ማትቀርም ትመጣለች ያጁ ቆንጆ ልጅ ነርሷ የጋሪዋን እየገፋች ጌታዬ መክሰስ ይፈልጋሉ እሺ መክሰስ ምን ይፈልጋሉ ሲከፍተኛ ፍርድ ቤት መክሰስ ፈልጋሉ ተጫወታችሁብኝ እኮል ያውል ያልታመምኩት በሽታ ነው የተገኘብኛለሁ የተገጨውት እዚህ ግረን ነው ተመጣውት የሰጣውት ከሰገራ ጀምሮ እስከ ሆስፒታ ነው መጨረሻ ላይ ታይፎድ ነው ተገኘብኝ ታይፎድንም ቢሆን መኪናውን አሳዘኝ ማለት ነው እኔና አቀኝም ታይፎዳል እና አንዳንድ ጊዜ ምን ሆንክ መጨረሻ ላይ ምን ተባል ሪዛልቱ ምን መጣ ስለው ጫጓራ አንዴት ስለሳቡ ሳቡ ጫጓራ እና ስትረስ ነው እንዴ አስቸጋሪ ነው ሽንታቸው ንከለከሉ አዎ አሉ እንዴ ሆስፒታል እንግዲህ ያው ያኔ ጫቦ ነበር ተባቃ ነበር የፋርማሲ ተባቂ ነበር የክሊኒክ ተባቂ ነበርና እንዳጋጣሚ ያው እኔ እስክመለስ ድረስ አንድ ነገሮች ቼክ ታረግልኛለ ብሎ ዶክተሩ እንደቀልድ ነው ይወጣል እና ሲወጣ ይጠብቃል ሴትየቷ ይመጣሉ እትዬ ሽንት ነገር ተብለዋል ሽንት ይኖራል
አጆቻችን ከኛ ጋር ሰለሆናችሁና መሰግናለን እንግዲህ ህይወታችንናቱ ላይ ምንላለን ዛሬን እንጂ ነገን ሰለመኖራችን እርግጠኛ መሆን አንችልም ስለዚህ ዛሬን መልካም አስብ ለሌሎች መልካም አድርግ በሙሉ ልብህ እመን ሰላለን ነገርና መስግን ሰው አንበድል ትሁትና ትግስተኛኑን ለማንም ሰለክፉ ፈንታ ክፉ አንመልስ በሰው ሁሉ ፊት መልካም ይሆነውን እናስብ ያኔ መልካም ሁሉ የኛ ይሆናል ወዳጅ ጆች በነገራችን ላይ ደስታ የሚመጣው በተቸገርንበት ነገር ማማረር ስናቆምና ባልተቸገርንበት ነገር ላይ ፈጣሪን ስናመሰግን ጨምር ነው ዘዲ አረና ዘዲ የጥሎብና መስጋኞች ነን አደለ በተሰጠንም ባልተሰጠንም ጉዳይና መሰግናለን እስቲ አመስግኝ ነው አዎ ዘዲ እና መሰግና አንተ ላይ ኢኮኖሚ አምሮ ምርቃቱ ማራርቁ ወንድ እንማራረቅ እንማራረቅ ይቻላል ወጣሽ ገባሽ ሰባሽ ረባሽ ሚሊሽን አይ ኑን ጆሮ አፉን ያዝልሽ አሜን አሜን ከምቀኛ አሜን ኮረኛ ሸረኛ ይሰውርሽ ወልደይ ሳሚ ዘርተሽ ጋሚ ባባ ቀና መንገድ በተከለከለው በቁልቁለት ይውሰድሽ ማኪ ያዳገታ ያሳይሽ አው እንግዲህ ከሱን እንላለን አንዴ ምትላት ደሞ አለች ከሴት ቦክሰኛ ከወንድ ምላሰኛው ቦክሰኛ ስትይ ቦክሰኛ ኬክ ነው የሚያምረኝ መስሳ አሁን እራት ሰዓት ደርሷል ዘናና ሰማለን በቅድሚያ ምጃችንን እንጣጣብ አው ከሴት ቦክሰኛ ከወንድ ምላሰኛ ከጎረቤት መቀኛ ከሚስት ዱለኛ እድዬ ከልጅም ቢተኛ ከዘመድ አደገኛ ከሀገር ከዳተኛ ከሌባ ፍርድ ቤት ዳኛ ይሰውር ለማንኛውም አርማጮቻችን ጭንቀት ዛሬ ቀብሩ ነው ዛሬ መሮት ነው የተቀበረው እናሳ ባለፈው የደምጋት ቀን አርሞኒካ ምናምን እየተነፋ ህዝቡ ሲቀውጠው ሲደንስ ምናምን አጎዘ ያው የሰፈር ጥሩምባ ነው ፊኖ አዎ ቀብራር ብለው በጎን በቆርጣ ያ እና አንዴ የሰፈር ልጅ አየሽው ትሩትሩ ሲደቆት ና ያስጨፈረ ምናምን አርሞኒካ ነፋ ተባለ በፍጹም አለፋም ማለት ለምን እንዴ በፍጹም አለፋም እንዴ ምን ችግር አለው በትነፋስ አለፋም አልኳ እንዴ አናቀም እንዴ ያሰፈር ጥሩምባ ነፍ አይደለ እንዴ እናሳ ስትለው ዝጌ ጥሩምባ ለቅስቀሳ ነው አርሞኒካ ለጠባሳ ነው ምን አገናኛላ አንዴ የፈለገ ቢሆን ሳውንድ ታዲያኛ ለኛ ለደስታችን ንፋ ብንላት ነፋም ሲል ኦ የወለድኩትንም በአግባቡ ባሳደ ዋው አርማጮቻችን ደና ኮኔክሽን ነው ይሄ ልጅ ዘዶ ነው
أجل أجل أشوفنا يا أجل أمو كما ستوت باشاك لوميناتنا ترنغونا أباباونا ودا جوج بحي وطاچن است بزو good ندايمتا God is good نلالن God is good نلالن بطاچ أناك نبت ملاش بات أنبت غرابة غبان قدائي كمتش أنيك إليك ودا مفتيو ودا قدلو من شراتتي بجلال الله بانا قراتش اللي دستا يمن قواز باتمن قد مهونو نجي اتعفن تاندالونا موكا لبنا دل عندا نوسو عانشو ما يربا كانت دلش نو اقرامان قدونو دستا بات عمنو منو داتشو منا كبراتو سل يا سافرين يلا عطو جينم اندي أو داتشو هاللي تلالي هلا ساكن هاللي استيان درجات تنقلقا ارزارم تاكونو اسيقوي ارزارم تاكونو